ወደ ጨዋታችን እንሄዳለን። በጣም ጥሩ ነው። እኔም አቋጥራችሁ እንደዚህ እኔን ለመጠየቅ ስለመጣችሁ ላመሰግናችሁ ይገባል። ስሜ አብርሃ ገብረ መስቀል ይባላለሁ። የአርቲስት ንዬ ባለቤት ነዋሪነቴ አሜሪካ ሆኖ አሁን ያለሁት ጎንደር ውስጥ ነው። ጥሩ። እንግዲህ ዛሬ ዋናው ርዕሳችን አድርገን እንድናወራ የፈለግነው ላለፉት አመታት በሀገራችን የነበረው የፖለቲካ ጉዞ እንደው ምን ይመስል ነበር የሚለውን ነገር እንድናነሳ ነው። ግን እንደው ለጨዋታ መንደርደሪያ እንዲሆን እስቲ አርቲስት ንዬን አንስተናታልና ንዬ ጋር የነበራችሁት ውቅ ምን ይመስላል እንደው እንደው ባጭሩ ንዬ። አዎ፣ እኔ ታጋይ ነበርኩ፣ ውጭ ነበርኩ። በለውጡ ጊዜ ደርግ እንደወደቀ ኢህአዴግ እንደገባ በተደረገልን ጥሪ ገባሁ። በጣም ባህል አፍቃሪ ባህል ወዳጅ ነኝ። ስለዚህ ከማደንቃቸውና ከመወዳቸው የባህል ተወዛዋዦች የእስክስታዋ ንግስት አርቲስት ንዬ ታከለ አንዷ ነበረች እና አዲስ አበባ እንደገባሁ እኔ ተዋወቅ ነው። አዎ፣ ኮምቢዬ ነው ያነሳሁት። የስራ ዘርፋችሁ በየቅን ነው እንዬ? በባህል ውዝዋዜ ላይ ኪነጥበቡ ላይ ያለች ነች። ከትግል ጋር በጊዜው ከነበረው ወቅታዊ ሁኔታ ወታደራዊ ትግል የነበረው ነው። እንደው ዘርፉ ለየቅን ነበርና ለመገናኘት ምን አይነት እድል ገጠመ? አዎ፣ በረሃም ሆነን ውጭም እያለን እንግዲህ ሰው ሆነ ከስርዓቱ ጋር ነው እንጂ ከሀገርና ከባህላችን ጋር አይደለም። ጠቡና ሁሌ እናለቅሳለን፣ ሁሌ እንወዳለን፣ ሁሌ እናፍቃለን ስለ ባህላችን እና ከፋሲለደስ ጀምሮ እስከ ህዝብ ለህዝብ የነበራት ደረጃ በማየት በጣም አድናቂዋ ነበርኩ እና አገር ቤት እንደገባን የመጀመሪያው ጥያቄ ፋሲለደስ ኪነት የት ገባ ነበር። በቅርብም በአርማጭሆ በዚህ አካባቢ ነው ስለነበረ እንቅስቃሴያችን በቅርብ እናቃቸው ነበርና ፈርሰዋል፣ ተበታትነዋል የሚል እንትን ሲመጣ አሰባስቡልኝ ብዬ ከውስጣቸው እኔ የሚሄድበት ባህል ምሽት የምትጫወት ነበረች አሰባሰበቻቸው። ሲሰባሰቡ በዛው አጋጣሚ እንየም ተገናኘን ማለት ነው። ስለዚህ ግንኙነታችን በዚህ መልኩ ነው። ወል እንግዲህ ለነበረው መንግስት ጥሩ ቅስቀሳ፣ ጥሩ ወኔ፣ ጥሩ ይዞት ነበረው። እኛም ብንሆን ኮራባቸው ነበረ። ምክንያቱ እኛ የውጭ ዜጎች አይደለንም፣ መንግስትም መንግስት ነው፣ እኛም እኛንን። የዓላማ ልዩነት ስለነበረን ሁላችንም ነበር የምንደሰትበት። እኔ ባልሳሳት ገስጥ የሚባል ጦር መጥቶ ሁመራ ውስጥ ጦርነት ሲደረግ ፋንታ የሚባል መሰንቆ ተጫዋች ነበር። ኃይለኛ ጦርነት ሆኖ እጅ በእጅ በሳንጃ ነበረ እና ተነስቶ በጀርባችን ሆኖ እረገራው አለ። ጎራው ሲል ለካ ቋንቋው ለሁለታችን ነው የሰራው፣ ለእኛም ለነሱም። እና በሳንጃ ውጊያ ተጀመረ። አቁም በለው አቁም በለው ያዝማሪ ተባለ። ምክንያቱ ለሁለታችን ነው የሚሰራው እና ባህላዊ ይዘታቸው ለህዝብ ለወታደር ቅስቀሳው ኃይለኛ ነበር። ለእኛም ይሰራ ነበር፣ እንኳን ለነበረው መንግስት ለእኛም ይሰራ ነበር። የእነሱ ሙዚቃ ከፍተን ስንሰማ በወኔያችን ይቀሰቀሳል፣ ደስ ይለናል። ናፍቆታችን ትንሽ በእነሱ እንወጣ ነበር ብዬ አምናለሁ። በወቅቱ በነበረው ሰው አንደበት ሲገለጽ ያምራል እና የነበረው ዓላማው ምንድን ነበረ ያሰባችሁት? ከዛ በኋላ ነገሮች እየተቀየሩ መጥተዋል። እንደው እስኪ ወደ ኋላ እንመለስ እና የነበረው ሂደት ምን ይመስላል? ልክ ነው። እኛ በረሃ የወጣንበት ምክንያት አንዱ
ሶሻሊስት ስርዓት ወታደራዊ መንግስት ለሀገራችንና ለህዝባችን አይጠቅምም በሚል የዲሞክራሲ ስርዓት ለማዝፈን ነበር። የኢትዮጵያ ዲሞክራቲክ ህብረት ኢዲዩ ይባላል ድርጅታችን። በሰሜን ክፍለ ሀገር ብቻ ሳይሆን ወደ ደቡብም ወደ ወለጋም በጣም ሰፊ ተደራሽነት የነበረው ድርጅት ነው። የሁሉም ብሔር ብሔረሰብ ስብስብ ስለሆነ ትንሽ የማዋቀርና ስርዓት የማስያዙ ከየፊናው የመጣ ችግሮች ነበሩ። በዛ የተነሳ ላይላያችንም ብዙ ድርጅቶች ተረባረቡብን። ከደርግ ጀምሮ እንደነ ቲፒኤልኤፍ ሌሎች ድርጅቶችም እኛ ላይ ተደራርበው እንትን አደረጉን። የተፈለገው ያህል አልተሄደም። ትንሽ ወደ ኋላ ተመለስ፣ ተዳከም። ሁሉም ድርጅቶች ድርብርባቸው እኛ ጋር ነበረ። በተለይ ቲፒኤልኤፍ ጋር ያካሄድነው ጦርነት በጣም ከደርግ ከተዋጋ ነው እነሱ ጋር የተዋጋ ነው ይበልጥ ነበር እና እሱ ትንሽ ጎርቶናል። ወደ አሰብነው አላማ መግባት አልተቻለም። በውስጣችን ብዙ ሰርጎ ገቦች ነበሩ። ምክንያቱም የሚፈራ ድርጅት አንዱ እሱ ነበር። በኢትዮጵያ ህብረ ብሔር የሆነ ድርጅት ኢህአፓና ኢዲዩ ብቻ ነው የነበሩት እና እንዳንወጣ በጣም ከፍተኛ ርብርብ ይደረግብን ነበር እና አላማችን ወታደራዊ ይዘታችን ኃይለኛም ቢሆን ትንሽ እያዳከሙን ሄዱ። ያው በጊዜው ከነበራችሁ የትግል ላይ ደርግን ያው ከነበረው ወቅታዊ ጦርነት መደምሰስ ይቻላል። ቲፒኤልኤፍ ግን እናንተንም ማጥቶ ራሱ ዙፋን ወንበሩን ለመያዝ ያደረገው ጥረት ነበረ። ሰርጎ ገቦችም ትልቁ ሚና የተጫወቱት እዚህ ላይ ነው። እንደው ሴራ የጀመሩት ዛሬ አይደለም፣ የዛን ጊዜ ነው ሴራ የተጀመረው ቲፒኤልኤፍ ላይ ይባላል እና አዎ ቲፒኤልኤፍ የዓላማ ልዩነት ስለነበረን በዓላማ ልዩነቱ ገና ሳይበቅል ኢዲዩ ማጥፋት አለብን የሚል ነው ትልቁ እንቅስቃሴ የነበረ። ጦርነቱ የተጀመረው ትግራይ ውስጥ ነው። ካንዴ አይሉት ሁለቴ እርቅ እናድርግ እየተባለ እያታለሉም ላይላያችን ጭፍጨፋ እናንትን አድርገዋል። ትንሽ በእድሜ ገፋ ያለ ፊውዳል ነው፣ አድሃሪ ነው፣ መሳፍንት ነው እየተባለ ይረሸናል፣ ይታሰራል፣ ከሀገር ይሰደዳል። ውጭ የነበርነውም እንደዚሁ በወጣትነት ደረጃ በጣም የማጨናነቅና የማጥፋት ድርጊቶች ይፈጸሙ ነበር እና ኢዲዩ ካለ ሰክሰስፉል አንሆንም፣ የምንፈልገው ነገር ልናሳካ አንችልም። በነበሩት በኢዲዩ ዙሪያ የነበሩ አመራሮች በሀገር ውስጥ ተቀባይነትና ተደማጭነት ያላቸው ትልልቅ ሰዎች ናቸው ከሚል አንጻር ኢዲዩን ማጥፋት ነበረ የመጀመሪያ ትልቁ ስራቸው። ከደርግ ጋር ከማዋጋት ኢዲዩን ማጥፋት የሚለው ነበር። አልተቻለም። ድርጅቱ ሰፋ ያለ እቅድና አቋም ህዝብም ትጥቅም ስለነበረው አልተቻለም። እኛ እነሱን ለማጥፋት እነሱን ለመውጋት ብለን አንንቀሳቀስም ነበር። እነሱ ግን እኛን ለማጥፋት እኛን ለመውጋት ነበር የሚንቀሳቀሱት። ምክንያቱ ድርጅታችን እንደነገርኩ ህብረ ብሔር ድርጅት ነው። በኢትዮጵያ አንድነት ያምናል፣ በዲሞክራሲ በህዝብ ድምጽ ያምናል። እነሱ የብሔር ጥያቄ ነው የጠየቁት። እኛ እሱ ላይ ችግር የለንም። በህዝብ ውሳኔ እስከተወሰነ ብሔር ጥያቄ፣ የዲሞክራሲ ጥያቄ ተባብረህ የጋራ ጠላት መምታት ይቻላል የሚል አቋም ነው የነበረን። እዛ ላይ ልዩነቶች ነበሩ። በዛ ልዩነቶች አያሰሩንም የሚል እነሱ ናቸው በላይ ላያችን ውጊያ የሚከፍቱ።
እነሱ ስለናንተ የነበራችሁ መከታተል ከኢሃፓ መፍረስ በኋላ የተፈጠረ ነው። ከዛ በፊት የነበረን ነው ስካውን ድረስ ስገልጠው የነበረ ቲፒኤልኤፍ ጋር የሚያዋጋን የነበረ ሁኔታ። ከዛ በኋላ እንደነ ባዴን ምናምን ከተቋቋሙ ወደና አርማጭሆ ከትግራይ ወጥተው ወደ አማራ ክልል መግባት የቻሉት በዛ በነሱ አማካይነት ነው። በነሱ መንገድ፣ በነሱ ኮቴ፣ በነሱ ጎዳና ነው። እኛ በወቅቱ ኢሃፓና ኢዲዩ አርማጭሆ ውስጥ ነበር። ትገባላችሁ አትገቡም የሚል ሰጣ ገባ ነበር። ጦርነት ነበር፣ መዋጋት ምናምን ነበር። እነሱ በእኛ ላይ ብዙም ያን ያህል ሆነ የምንለው ነገር የለም። ምክንያቱም ሞተሩና እንትኑ ቲፒኤልኤፍ ስለነበረ እኔ በበርሃ ያለው ተወውና ከነጻነት በኋላ ከደርግ ውድቀት በኋላ ጎንደር ከአንድ ያይሉት ሁለቴ መጥቻለሁ። ፋሲለደስ ደርግ ሲወጣ በጓጉንሸር በሰንሰለት ታስሮ ነበር። በወቅቱ የነበረው አስተዳዳሪ ባልሳሳት አቶ ዮናስ ነው፣ ማን እንደዚህ የሚባል ነው። እኔ ስብሰባ ማድረግ የምፈልገው ፋሲለደስ ግንብ ነው አልኩት። እሱማ ጌታዬ ዝግ እኮ ነው አለ። ምን ነው እንጃ፣ ማን እንደዘጋው ዝግ ነው፣ ክፈተው ብዬ ስብሰባ ያደረኩት እኔ ነው ያስከፈትኩት። እዛ አደረኩ ቢሮ ለማግኘት እንግዲህ ብአዴን የሚመራው ቢሮ ለማግኘት አልተቻለም። ጎንደር እንግዲህ የጎንደር ሕዝብ መመስከር ይችላል። የኢዲዩ የኢትዮጵያ ዴሞክራቲክ ህብረት ጽህፈት ቤት አንድ ጠጉር አስተካካይ አጠገብ አንድ ወንበር ማታስቀምጥ በግላችን ተከራይተን ፒያሳ ውስጥ አንድ ትልቅ ድርጅት በምክር ቤት ወንበር ያለው ድርጅት ቢሮ አጥቶ፣ ያ ማለት ምንድን ነው? ብአዴን እያዘዘው አልነበረም። ቲፒኤልኤፍ ከፈቀደ ይሰጣል፣ ቲፒኤልኤፍ ካልፈቀደ አይሰጥም። በድርጅታችን ላይ ድርጅት ፈጥሮ ምርጫ ቦርድ ሂደን አቤት ብንል ለነሱ የሚስማሙ እነሱ የሚያዟቸው ኢዲዩ እነዚህ ናቸው ብሎ አስቀምጦ እኛ እንድንወጣ እኛ እንድንባረር አደረገ። አልነበሩም ማለት አይደለም፣ ነበሩ። ግን ቲፒኤልኤፍ ካልፈቀደ የሚሆን ነገር አልነበረም እና ምርጫ ቦርድን ብንሄድ እዚህም መጥተን ቢሮ ብንጠይቅ ተደማጭነት አልነበረም። ስለዚህ ዋናው ትልቁ ሞተሩ የነበረ ቲፒኤልኤፍ ነው። ምክር ቤት ላይ የነበረው ያወሳሰን፣ እናንተም የምክር ቤት መቀመጫ ወንበር ስለነበራችሁ እንደው በወቅቱ የነበረው ምክር ቤት ላይ የነበረው የእኛ አንዲት ወንበር ነች። ትንሽ በርከት ያለ የነበረው ኦነግ ብቻ ነው እና አቶ ነንጨው፣ ሌላው የደቡብ የምን አንዳንድ 5-3 የአፋር ተብሎ የሚሰጥ ነው። ተጨፍልቆ በህብረት የሚመጣ አይደለም። የሰጧቸው እነሱ ስከሆነ ድምጹ ወደ እነሱ ነው። በአጠቃላይ ደግሞ የብአዴን ኢህአዴግ የወያኔ መቀመጫ ነው ነበረ። ስለዚህ ለይስሙላ ነው አንድ ወንበር ምንም ዲፈረንት ሊያመጣ አይችልም፣ ለውጥ ሊያመጣ አይችልም። የመጨረሻ ማወጣጣችን አንዱ በድርጅት የኔ የተቃወምኩት እውቂያ ሰጪ አንሁን፣ ማድማት አንችልም፣ መስራት አንችልም፣ መለወጥ መቀየር አንችልም፣ ለታሪክ ቃለ ጉባኤ እንዲያዝ ካልሆነ የምናደርገው የምናመጣው ለውጥ የለም፣ ስለዚህ ብንወጣ ነው የሚሻለው ህገ መንግስቱ ከመጽደቁ በፊት ብለን እኔ ህገ መንግስቱ አርቃቂ ኮሚቴ ከተመረጡት የምክር ቤት 7ቱ አንዱ ነኝ። ገና በተርም ኦፍ ሪፈረንሱ ልዩነቶች መጡ። የህገ መንግስት አርቃቂ ኮሚቴ ሊቀመንበር አቶ ጸሐፊያቸው ዳዊት ወልደ ዮሐንስ የህገ መንግስቱ አርቃቂ ኮሚቴ ሊቀመንበር አፌ ላይ ያለ ስማቸውን ቢያለኝ የህዝብ ግንኙነት እኔ ነበርኩ። ጸሐፊ ዶክተር በጋሶ ገዳዳ ነበሩ። በተርም ኦፍ ሪፈረንስ ልስማማ አልቻለም። የመጀመሪያው ቃል
ስለ ክልሎች ልማት ይላል። እዛ ላይ ተቃውሞ የኔ ነበር። ስለ ኢትዮጵያ ልማት ብለን እንጀምር። መነሻችን አምበረላችን ኢትዮጵያ ነው። መስማማት አልተቻለም። ብዙ አለ በውስጡ ወቃውት አርጌ መውጣት አለብን ብዬ ዝምብዬ ከመወጣ ደሆችን ልርዳ ላቋቁም ብዬ በጠቅላላ ወደ 49 ሰራተኛ የፋሲለደስ ያቋቋምኳቸውን እጀ በመውጣት ህገ መንግስቱም ይሁን የሀደግና ወያኔ መንግስት ተለይቼ ወጣሁ። ፖለቲካ ይብቃኝ ብዬ አቋምኩ። በየቦታው ተበትነዋል። ምክንያቱ ተሳደዱ፣ ታሰሩ። እዚህ ጎንደር እንኳን የተገደሉ ስንት ሰዎች አሉ? ኢዲ በመሆናቸው ብቻ። ምክንያቱ የሚፈሩትና የሚያንቀጠቅጣቸው ኢዲ ብቻ ነው። ስለዚህ በትግራይ ያሉ ከሰው ጋር ሻይ እንዳይጠጡ፣ ምግብ እንዳይበሉ፣ ሰው ሙቶባቸው ልጅ ሙቶባቸው እንዳይቀበር የታገደ የተንገላታ ህዝብ። በጎንደርም ብትመጣ ዘ ሴም ቲንግ ነው። አዲስ አበባም እንደዛ ነው። በደህንነት እየተሳደዱ ትንሽ እኔ ባለስልጣን ስለሆንኩ ፖለቲካው ያበላሽብናል ኤምባሲዎች ያውቃሉ በሚል ህጀ ግን አልሰማም። አደጋ ግን አልደረሰብኝ። ድፍን አርማጭሆ፣ ድፍን ወልቃይት፣ በምገ ምድር በጠቅላላ ምናልባት ከአንድ ጋን አራት አምስት ጥሬ ቢወጡ ነው። ካልሆነ ግን ድፍን በሙሉ ኢዲ ነው። አደራጅተነዋል፣ ተቋቁመዋል። ግን ቅድም እንዳልኩ የድርጅቱ ከወላይታ፣ ከከምባታ፣ ከሃዲያ፣ ከትግራይ፣ ከኦሮሞ፣ ከሁሉም የተውጣጣ ብሔር ብሔረሰብ የተሰባሰበ ስለሆነ ይሄ በነበረን አጭር ዝም ብሎ ዘምቶ ነው የመጣ፣ ተገልብጦ ነው የመጣ እና ወታደራዊ ስልጠና፣ ፖለቲካዊ ትጥቅ አልሰጠነውም በወቅቱ። ምክንያቱ ምህዳሩ በጣም ሰፊ ነበር። ከዚህ የተነሳ ትንሽ ውጊያ ላይ በምንገባበት ስህተቶች፣ ግድፈቶች ይፈጸሙ ነበር። ካልሆነ በአጠቃላይ ሰሜን ተውና ወደ ደቡብም ሳይቀር አፋር ሰዎች ነበሩን፣ ወደ ሀረር ሰዎች ነበሩን፣ ወለጋ፣ አሱሳ ቤግ የሚባል ሁለቴ ገብተን ተዋግተን ይዘነዋል። እና ተደራጅቶ ህዝቡ እንኳን የአርማጭሆና የጸገዴ ወልቃይት ወደዚህም ደርሰን ነበር። ይሄ በሰሜን አካባቢ ያለው ድፍኑ በሙሉ እንዳለ ነው። አዎ፣ ቅድም ኪዳኔ ያልከው እሱ ከፋኝ በሚል ተቋቁሞ ሲንቀሳቀስ የነበረ ጀግና ነው። በውስጥ ታዋቂነት እኛ ጋር ግንኙነት ነበረው። ኢዲ ከተዳከመ ሱዳን ከገባ በኋላ መሄጃ ሲያጣ ሰው የተቋቋመ ነገር ነው እና ጥሩ እንቅስቃሴም ነበር፣ ግን ድጋፍ አልተገኘም። ሰርጎ ጎቦች በዙ፣ እየተንኮላሸ ሄደ። ቲፒኤልኤፍ ወደ ወልቃይት ሲገባ እውነት ነው፣ እኛ ወደ ሱዳን ከገባን በኋላ ነው መግባት የጀመረ። እኛ እያለን አልገቡ። ህዝቡም ከኛ ጋር ነው፣ ሰራዊትም ነበር፣ ጀግናም ህዝብ ነው። አልተነካም ነበር። እኛ ወደ ሱዳን ከገባን በኋላ መቼ ነበረ ባላስታውሰው፣ መልሰው መቋቋም ብለን ተመልሰን ወደ አርማጭሆ ከመግባታችን በፊት ነው። ጠንከር ብላችሁ ስትሄዱ የፓርቲው ላይ ጠንከር ያለ ነገር ሲኖር እርቅ ይባል ነበረ፣ ከእናንተ ጋር የሚደረግ ድርድር ነበረ። የነበረው ሂደት እንዴት ነው? ለመሸነፋችሁ ትልቁ ሚስጥር ያ ነው የሚባለው አሁን እርቅ
በርቅ ሰበብ መጥቶ እንደነበር ነው የሚገደረው። አዎ እሱ ከትግራይ ውስጥ ቲፒኤልኤፍ ሐርነት ትግራይ ጠራናፍት ኮሚቴ የሚባል ነበር መጀመሪያ ኢዲዩ ከመባሉ በፊት ሐርነት ትግራይ ጠራናፍት ኮሚቴ የሚለው ነው ድርድር ይያሉ የሚጠይቁ የነበረና ከዛች ድብደባና እንትን በኋላ እርቅ የሚባል ከቲፒኤልኤፍ ጋር ጀምረን አናቀም ሐርነት ትግራይ ጠራናፍት ኮሚቴ እየተባለ ይያለ አንዋጋ ተባብረን ደርግንም ታብለው በሬዎች ታርደው ታርቀናል ተብሎ ስምምነት ላይ ደርሰናል ተብሎ ሰራዊቱ አምኗቸው ቁጭ ካለ በኋላ በጀርባ መጥተው ተኩስ ከፈቱ። ከዛ በኋላ ተማምነን አናቀም። ስለዚህ እርቅ የሚባል ከዛ በኋላ ከቲፒኤልኤፍ ጋር ድርድርም አልነበረ። ኢዲዩ ከተባለ በኋላ ጭራሽ ስማችንም ተቀየረ። የአማራ አሽከሮች ሆነ ትግሬዎች፣ ሌሎች ደግሞ ባንዳ፣ አድሃሪ፣ መሳፍንት የሚል ስም ተለጠፈብን። ከዛ በኋላ ተደራድረን ተነጋግረን አናቀም። ህወሓት በግልጽ ማኒፌስቶ ላይ ስለ ሌሎቹም ያላትን ጥላቻ በተለይ የአማራ ህዝብ ላይ ያላቸውን ለህብረተሰባቸው የሚያስተላልፉበትን መንገድ ጭፍን እንደነበር በፊትም ጀምሮ ይታወቅ ነበር። እናንተ ይህን ነገር ከማወቅ በተለይ አሁን ህገ መንግስትም እስከ ማርቀቅ ድረስ እስከ ኮሚቴ እስከ መሆን ድረስ እድሉ ነበርና እዚህ ላይ የነበራችሁ አው የመጀመሪያ የህዝቡን ያነሳሳልናል ብለው እንደ እቅድ እንደ መታገያ አጀንዳ ያወሰዱት እሱ ነው። ጨቋኝ መደብ አድሃሪው የሚለው በዛ መልኩ ነው ህዝቡን ለመቀስቀስ። ምክንያቱም አንድ ነገር ሳትይዝ የምታረገው ነገር የለም። አንድ ቦታ ሄደህ ብለህ ማረግ አለብህ። አንድ ቦታ ሄደህ መቃወም መቻል አለብህ። አንድ ቦታ ተበደልኩ ወይም በደልኩ ወይም የበደለኝ ነው ማለት መቻል አለብህ። እና በወቅቱ ከኛ ጋር ያለያየን ጭቁን አማራ፣ ጭቁን ኦሮሞ፣ ጭቁን ትግሬ እንዳለ ሁሉ የትም ኢትዮጵያ ውስጥ አድሃሪ ሊኖር ይችላል፣ መሳፍንት ሊኖር ይችላሉ፣ ጭቁን ህዝብ አለ። እና ለይተን አይደለም ማንቃት ማደራጀት ሀገራችንን በዲሞክራሲያዊ ስርዓት መምራት የምንችለው በዘር ልዩነት አይደለም፣ በጎጥ አይደለም፣ ለአንድ ብሔር ተጨቆንኩ ብሎ ብቻ አይደለም። ኢትዮጵያ ውስጥ ያልተጨቆነ ብሔረሰብ የለም። አዎ የአማራ ገዥ መደብ ሊኖር ነው፣ የትግራይም ገዥ መደብ እንደነበረው ሁሉ የኦሮሞ ባለስልጣኖች ሊኖር ነው፣ የደቡብ ሊኖር ነው። እነዛ ሰዎች ያ ህዝብ አይወክሉም። እነዛ ሰዎች ያ ብሔረሰብን አይወክሉም። የራሳቸው ነው፣ መኖሪያቸው ነው፣ እምነታቸው ነው። ስለዚህ የኢትዮጵያ ህዝብ የምናይበት መነጽር እናንተ በምታዩት መነጽር አይደለም የሚል ነው። ትልቁ ልዩነታችን አንዱ ይሄ ነው። እኛም የአማራ አሽከሮች የምንባል በኢዲ ውስጥ የነበርን ነው ትግሬዎች አንዱ ይሄንን ነው። ሌላ ተአምር አልነበረውም። ህወሓት 17 ዓመት በጫካ የነበረ አውሬ ሰውኛ ባህሪውን ትቶ አውሬነት ባህሪውን ተላብሶ ከጫካ ይወጣል። ከህወሓት ላይ እንደው ይሄ እውነት ከጫካው ከመግባታቸው በፊት አሳቢያቸው ጥሩ ነበር? ሲወጡ ነው የተበላሹት? የትኛው ላይ ነው የሚነሱ ችግር? ምንድን ነው የምባለው? ሆድ የደበቀው ብቅል ያወጣዋል። መነሻቸው አላማቸው ያው የወጡበት አላማ እሱ ነው ብዬ ነው የማምነው እኔ። ኋላ የተፈጠረ ነገር አለ ብዬ አላምነው። ስም ሊቀያየር ይችላል፣ የድርጅት ስም ሊቀያየሩት ይችላል። መሰረተ ዓላማው ግን አንድ ነው፣ ትግላቸው፣ አወጣጣቸው። ኋላ ያቀየሩት ነገር ቢኖር ብሔራዊ ጥያቄ ብለው ጀምረው ሀገራዊ ስሜት የያዙበት በኦሮሞ ኦህዴድ ካደራጁ በኋላ በአማራው ብአዴን ብለው ካደራጁ በኋላ ኢትዮጵያ በአጠቃላይ መግባት የሚያስችል አቋም ይዘናል ብለው የቀየሩት ሀሳብ አንዱ ያ ነው። መሰረተ ዓላማው ግን በብሔር ብሔረሰብ በክልል መተዳደር እንዳለበት ይሄ በረሃ ማኒፌስቶቸው ነው። አቅደውት ከመጀመሪያ ያበቀሉት ነገር ነው። እንደው ኦህዴድም አቋቋም ለምን አስፈልጋቸው? በጊዜው ምክር ቤትም ላይ እናንተ መቀመጫ በነበራችሁ ጊዜ ኦነግ
ቦታ ነበረው እንደም ሶፊን ቁጥሩ ይዞ የመስራት ነገር ነበርና በጊዜው የኦነግ አላማና የትነግ ህዋት አላማ ተመሳሳይነት ያለው ነገር ነበር። ያም ኦሮሞ ነጻ ለማውጣት ነው። ትነግም ትግራይ ታላቋን ትግራይ መመስረት ነውና እንደው በጊዜው ይሄ ሐሳባቸው ልዩነት ነበረው ነው ውሎ ሲያድር ነው የሐሳብ ልዩነት የመጣው? አይደለም። ቲፒኤልኤፍ ያው ብሔራዊ ጥያቄ ይዛ ብትነሳ በአጠቃላይ ኢትዮጵያ የሚያስገባ አጀንዳ አስከቀረጹ ስልጣን ነው የምትፈልገው ነገር አማላህ ማለት ነው። በኦነግ በኩል የነበረው በአጠቃላይ ትንሽ ከነሱ ለየት ያለ ነው። አንደኛ ምክር ቤት ወንበር ነው የተሰጣቸው እንጂ ያን ያህል እነሱ በሚያረካ መልኩ አልነበረም ብዬ ነው የምገምተው። ደግሞም ብታየው እነት ነው ማጆሪቲ ናይመራው እንደዛ አይነት ውስጥ እንትኖች ነበር እና ከዛ የተነሳ አንድ አይነት አላማ አላቸው አለም አላማው የመገንጠል ወይም የብሔራዊ ጭቆና ጥያቄ አንድ ላይ ያረጋቸው ይችላል። ስልጣን ከተገባ በኋላ ግን እነዛ ሳትስፋይ አልሆኑም። እነዚህ ግን ደህና ይዘዋል የሚፈልጉት ነገር አላማው ተሳክቷላቸዋል። ስለዚህ ልዩነቶች ነበሩ። እንዳይዋጡ ደግሞ መከላከል ነበረባቸውና ብዙም የአብሮ መስራት እንትና አይታይም ነበር። እኔ ተርም ኦፍ ሪፈር እንትኑ ገና አርስቲዘን ስንወያይ ባለመስማማት ስለ ባንዲራ ስነ ናሽናሊቲ ባለማንሳታችን ተቃውሜ ነው የወጣሁት። ከዛ በኋላ ያለ ሂደት እንደማንኛውም ዜጋ ከመከታተል ውጭ ውስጡን አላቀው። መወከል አልመወከል ያልከው እኔ በወኩሌ መንግስት ነው ተብሎ አገር እየመራ እያስተዳደረ ስካለ ድረስ መቀበል የሚገባህ ነገር መቀበል ካልሆነ በስተቀር ለኔ ህገ መንግስቴ ነው ብያል ወስደው። እንኳን ለማራ ህዝብ እንኳን ለኢትዮጵያ ህዝብ። ምክንያቱ በጥቂት ሰዎች አዎ የሚጠቅም ነገር ውስጡ ሊኖር ይችላል የሚጎዳም ተገኝቶበታል። እና በአጠቃላይ ያማራ ህዝብ ብቻ ሳይሆን በአጠቃላይ የኢትዮጵያ ህዝብ ይወክላል ወይ የሚለው በጣም አጠያያቂ ነው። ብዙ ንግግር ብዙ ጨዋታ የሚያስፈልገው ነገር ነው። ከዛ በኋላ ስንደው ይሄ ሐሳብ ላይና እንደው በእናንተ ስበኩል ወይል እኛም በወቅቱ እንደ ፖለቲከኞች ወይም እንደ ድርጅት ያየነው አይን ነበር መሆን የማይገባው ነገር ሆኗል ብለን ነው የምንገምተው። ምክንያቱ በሻቢያና በትፔሌፍ አመራር ፉክክር አወቁሽ ናቁሽ አይነት የነበረ ነው። ስለዚህ መከፈል የማይገባው መስዋዕትነት ተከፍሏል። በስምምነት በንግግር ማለቅ እየተቻለ የዶብ ጥያቄ ተብሎ እንደዛ አይነት እንትን መከድ አልነበረበትም። ሁለቱም አብረው የመጡ ታግለው እየታገሉ አብረው ተስማምተው የመጡ ድርጅቶች ናቸው። በዶብ ምክንያት ያን ያህል ግን የፎክክርና የመናናቅ መስሎ ነው የሚታየን እንጂ በሰላም መንገድ እኮ መጠየቅ ይቻል ነበር፣ መነጋገር ይቻል ነበር። ኮሚቴም ነበር የኢትዮ ኤርትራ ኮሚቴ ተብሎ
አብዛኛው ኮሚቴው የነበረ የቲፒኤልኤፍ አመራሮች ናቸው። እንዴ ቲፒኤልኤፍ ለሰላም ድርድር ፈቃደኛ የሆነ ፓርቲ ነው ማለት እንችላለን? ከዚህ ጀምሮ እሱ ላይ ትንሽ አመጣጣቸውን ነው ማስተዋወስ ያለብን። ሲመጡ ላንዲት ትግራይ ብሔራዊ ጭቁና ብለው መጡ። ስለዚህ ቀናቀነና ለሚል ማጥፋት ማሰር ማስወገድ እስከሆነ ድረስ ኮስት ተጠይቀህ ሳይሆን ራስህ አምነህበት የምትመጣው ነገር ነው የሚያመላክተውና አይደሉም ነው ማለት ነው። አዎ ይሄን ስናነሳ ወሰንን ነው የምናነሳው። ወሰንን ከኤርትራም ጋር ታይዞ እንደዚሁም ደግሞ እዚሁ ኢትዮጵያ ውስጥም ደግሞ ከክልላችን ጋር ያላችሁ የወሰን ግንኙነት እስካሁን ድረስ ያልተፈታ ቁርሾ ውስጥ ያስገባ ህዝቦችን ከህዝብ ጋር ያጋጨ ነገር አለና በተለይ በሁሉም ራያን ማንሳት እንችላለን። በዚህም በጎንደርም ወልቃይትን ማንሳት እንችላለን። የነበረው የድንበር ሁኔታ እስካሁን ድረስ ለግጭት መንስኤ ሆኗል። እንግዲህ ደግሞ ለ27 ዓመታት የመጣ ጉዳይ ነውና በጊዜው የነበረው ሂደት ምንድን ነው? እናንተ ጋር ብታወል በተለይ ወልቃይት አካባቢ እናንተ እዛ አካባቢ ስለነበራችሁ የነበረው ሂደት አሁን እኔ ብዙ ጊዜ ያስቀኛልም። አንዳንድ ሰው ከመሬት ይነሳና ከመቼ ነው ወልቃይት ትግራይ አስተዳድሮት የሚያቅ? ከመቼ ነው ራያ ትግራይ ሆኖ የሚያቅ? ተብሎ የኛ የድርጅታችን ሊቀመንበር ራስ መንገሻ ስዩም ኢንተርቪው ተደርጎ የተጠየቁ አስተዳዳሪ ነበሩና አስተዳደሩት ያቃለ ወይ ተብሎ የተጠየቀ ጥያቄው እሱ እኮ አይደለም። ሁና ያቅም አስተዳደሩ ታያቁ እንዴ? አስተዳደሩ ትግራይ ህገ መንግስቱ ነው። ለዚህ ሁሉ ጠንቅ ለዚህ ሁሉ በሽታ ህገ መንግስቱ ነው። ህገ መንግስቱ ጂኦግራፊያዊ ሳይሆን ቋንቋዊ ሆነ ክልል ነው የተካለለው። ያ መብት ስለተሰጠ ሆን ተብሎ ተቀርጾ ከበረሃ ስለመጣ አማርኛ ተናጋሪ ኢትዮጵያ ትግራይ ውስጥ ካለ ወደ አማራ ያምጣ የለም። ትግርኛ ተናጋሪ አማራ ውስጥ ያለ ወደ ትግራይ። ምክንያቱ የተከለለው በቋንቋ ነው። አስተዳድሮት ያቃል ወይ ተብሎ ከመጠየቅ መሆን ያለበት ህገ መንግስቱ አሜንድመንት ይደረግ ነው። ምክንያቱ ህገ መንግስቱ በዛ መልክ ነው ያረቀቁት፣ በዛ መንግስት ነው የቀረጹት፣ በዛ መልክ ነው የተቀመጠው። እኔ አሁን ለውጥ ሲመጣ እንደ ፖለቲከኛ የመጀመሪያ አዎ ቅድሚያ የሚሰጠው የታሰረ ሰው ነው። ቅድሚያ የሚሰጠው ውጭ ያሉ ፖለቲከኞች አገራቸው ገብተው በሰላማዊ እንዲንቀሳቀሱ ነው። መቼ ኢትዮጵያ ተፈታች? ኢትዮጵያ እኮ እንደታሰረች ነው ያለችው። ያ ህገ መንግስት አመንድመንት ተደርጎ የሚያስፈልገው ሳይነሳ የሚያስፈልገው ተቀምጦ የማያስፈልገው ካልተነሳ አመንድመንት ካልተደረገ ኢትዮጵያ እስረኛ ነው ያለችው። ምክንያቱ አሁን ጦርነቱ ተካሂዷል። በኃይላቸው በጀግነታቸው መከላከያ ሰራዊታችን ገብቶ ወልቃይት ከትግራይ እጅ ነጻ ነች። ህገ መንግስቱ ካልተቀየረ ምን ሊባል? አሜንድ ካልተደረገ ምን ሊባል? ሁለት ፈረስ መጋለብ አይቻልም። አንድ ሰው አንድ ፈረስ ነው መጋለብ የሚችለው። ስለዚህ ሀገራችን ባለው ህገ መንግስት መመራት አያስፈልግም። ለምን አሜንድመንት ያስፈልገዋል? የህዝቦች አንድነት፣ የህዝቦች እኩልነት፣ የህዝቦች አብሮ መኖር በዛ ህገ መንግስት የተወሰነ የተገደበ ነው። ስለዚህ እኔ የወልቃይት ይሁን ሌላ ህገ መንግስቱ ያመጣው ጣጣና መዘዝ ነው ነው የኔ። ግን
አሁን ማደናቀፍ የሆነ ወደ አልተፈለገ የጦርነት ሂደት ውስጥ ተገብቷል። ግን እንደው ይህን ያህል በጭካኔ ሀገርን እስከ ማፍረስ ድረስ ዙሮ ወገንን እስከ መውጋት ድረስ የሚደርስ ጭካኔ ነበራቸው ተብሎ ይታሰባል ከድሮም ጀምሮ? ወል እንግዲህ የኛ የኢዲዩ ድርጅት አንድ ወደ ኋላ ተመለሰ ወደቀ ቢየም ጋስቀምጠው ያጠፋ አያስርም አይረሽንም ባስተምሮ መፍታት የሚፈልግ ድርጅት ነበር። ምክንያቱ ያልነቃ ግንዛቤ የሌለው ለዚህ ያላደረስነው ህዝብ ስለሆነ መቅጣት መረሸኑ አያስፈልግም። ቲፒኤልኤፍ ሲመጣም የበራዛ ራሳቸው ልጆች እየገደሉ ነው የመጡ እየረሸኑ ነው የመጡ። ያስታውሳለሁ አንድ ጊዜ በጣም ብዙ ተማሪዎች ልጅግሮች ብሔራዊ ውትድርና እንዳን እንመለመል ብለው ሲወጡ ታገሉ አልዋቸው በርሃ ላይ አንታገልም ረሸኗቸው የሚል ኢንፎርሜሽን አለ። በህዝብህ ላይ እንደዛ ካረክ ለሞኖር የሚያደርጉትን ጭካኔ እንዳለ ነው ማለት ነው። ስለዚህ ለኔ አዲስ ነገር አይደለም። ትልቅ የሚያሳዝነኝ የትግራይ ህዝብ የዋህ ጀግና ህዝብ ጥሩ ኢትዮጵያዊ ህዝብ ከሌላው እህት ወንድሞቹ ኢትዮጵያውያን ተለይቶ አፈናና ጭቆና የሚደርስበት ያለ ህዝብ ነው። ትናንት እነሱን ለማንገስ ሙቶ እርሟ ሳታወጣ አልቅሳት ሳትጠግብ ልጇን ሳትቀብር አሁን ደግሞ ወደ ሌላ ጦርነት ለሞነር ሲሉ የሚያስገቡት በጣም አሳዛኝ በሁለት በትር የሚደበደብ ያለ ህዝብ መሆኑ ነው የሚያሳዝነው። አንዳንዶች ህዋትን ከትግራይ ህዝብ ጋር አዳግሎ የማየት ነገር አለ። አንዳንዶች ደግሞ አይ የትግራይ ህዝብ ህዋት ሊወክለው አይገባ ልናገናኛቸው ጭራሽ አይገባም የሚል ነገር አለ። ሁለት ጎራ ነው አሁን ባለው ወቅታዊ ሁኔታ የምንመለከተው። እንደው ከድሮ ከመጣጣቸው ጀምሮ ስንመለከት የትግራይ ህዝብና ህወሀት ያላቸው ቁርኝነት ምን ይመስላል? የትግራይ ህዝብ ቲፒኤልኤፍን አይወክልም። ቲፒኤልኤፍ የትግራይ ህዝብን አይወክልም። አሁን ያለው ትልቁ ችግርም አንዱ የሚታየኝ ይሄ ነው። ድርጅትና ህዝብ ለይቶ ያለ ማየት። ቢያንስ እኔ እንኳን ትግርኛ ተናጋሪ ትግሬ ነኝ። ከልጅነቴ ጀምሮ ግን ስለ ኢትዮጵያ አንድነት ነው የተዋደቅኩት። ቢያንስ ትግራይ ውስጥ ያሉ አባሎቻችን እኮ የትግራይ ሰዎች ናቸው። በአጠቃላይ አንድ ድርጅት የአንድ ሀገር ህዝብ ሊወክል አይችልም። ወክላለሁ ብሎ ይንቀሳቀሳል ግን ሊወክል አይችልም። ዘ ሴም ቲንግ ባዴን በግልባጩ ብትመጣ አማራን በአጠቃላይ ሊወክል አይችልም። ምክንያቱ የኢዲዩ አባል አለ እዛ ውስጥ፣ የኢሃፓ አባል አለ እዛ ውስጥ። ጭራሽ ስለ ፖለቲካ የማያገባው አለ፣ ባዴን የሚደግፍም አለ። ስለዚህ አንድ ድርጅት ያ ህዝብ ይወክላል ብሎ መፈረጅ በጣም ከባድ ነው። የትግራይ ህዝብ ኢህአፓ አለ፣ የትግራይ ህዝብ የደርግ ሰራዊት ሆኖ የተዋደቃለ፣ የትግራይ ህዝብ አብዛኛው ኢዲዩ ነው። ስለዚህ አንድ ድርጅት ህዝብን አይወክልም። ቲፒኤልኤፍ የትግራይ ህዝብ ሊወክል አይችልም። ቲፒኤልኤፍ ድርጅቱን ሊወክል ይችላል፣ አብሮም ቢጓዙ አባላቹን ካድሬዎቹን ሊወክል ይችላል። የትግራይ ህዝብ ግን ሊወክል አይችልም። ቢያንስ ሁለት ሰው የሌላ ድርጅት አባላት ከሆኑ የትግራይ ልጆች ናቸው። አንዳንድ መገለጫዎችን ላንሳ። ባለፉት አመታት በነበረው የለውጥ ሂደት ላይ የአማራን ህዝብ ስናነሳ በወቅቱ ከነበረው ክልሉን እያስተዳደረ ያለውን የተወከለውን ፓርቲ እስከ መቃወም እና በስሩ ያሉ ለህዝቡ የማይሆኑ አመራሮችንም አሳልፎ እስከ መስጠት የደረሰ ለክልሉ ሰላም
ብሎም ላንድ ኢትዮጵያ የታገለ ህዝብ ነው ይያልነ ነውና ህወሓት ደግሞ የትግራይን ህዝብ እንደመደበቂያም ጭምር ተጠቅሞበታል። ህዝቡም እስካሁን ድረስ አሁን ስቲል አሁን ባለው ሂደት ላይ ገንፍሎ እስካለ መውጣትና እስካለ መቃወም ድረስ የታየ ነገር የለምና ይህ ነገር ምንድነው ሚስጥሩ? እዚህ አፈና ይባላል። አፈና ይባላል። መቼም እኔ በትግርኛ አንድ እንትን አለ። አንድ ሰው የትናለው እና በል ይሻልሃል አለው። እኔ እኮ ማለት ስላልቻልኩ እንጂ እሱ ብልማም እንደሚያድነኝ አቃለሁ። አሁን በአብዛኛው ሰላማዊ ሰልፍ አልወጣም፣ አልተቃወመም። እንዴት ብሎ ነው የሚንቀሳቀሰው? እንኳን በአሁኗ ሰዓት በመጀመሪያው ለውጥ አለ ተብሎ የኢህአዴግ መንግስት ነው እየተባለ አንድ የውጭ መጽሔት ወደ ትግራይ እንዲገባ አይፈቀድም። የሌላ ድርጅት ሰው ሆነ ከገባ ትታሰራለህ፣ ትጠፋለህ። አንድ ለአምስት ተደራጅቶበታል። ሚስቱ ለባሏ፣ ባሏ ለሚስቱ፣ ልጅ ለአባቱ፣ የማይተማመንበት አንድ ለአምስት የተደራጀ ተቆላልፎ ፈርቶ የሚኖር ህዝብ ነው። የትግራይ ህዝብ እንዴት አድርጎ ነው የሚቃወመው? በሶስት በትር እነሱ ስለመጡ ሳይበላ በአማርኛ ተናጋሪ በሌላው ብሔር ብሔረሰብ የትግራይ ህዝብ አለፈለት ይባላል። ትግራይ አበባ ሆነች ይባላል። ትግራይ ፓሪስ ሆነች ይባላል። በእውነት ሄደ ስታየው ግን በእግሩ ከሚሄድ ሰው፣ ውሃ የሌለው ሰው፣ መንገድ የሌለው ሰው ነው የምታየው። ስለዚህ ታፍኖ ታምቆ የተቀመጠ ተጨቁኖ እንዳይናገር እንዳይንቀሳቀስ አንድ ለአምስት በሚለው ወጥመድ ገብቶ የተሰቃየ ህዝብ ነው። መቃወምም መውጣትም ለሌላ ድርጅት መደገፍ አይችልም። እኔ እንደሚገባኝ በትክክል ይሄ አሁን ያልከው ቲፒኤልኤፍ ትልቁ ስራም አንዱ እሱ ነበር። አሁን የሰላሳ አመት ጎርማሳ ከቲፒኤልኤፍ አስተዳደር ውጭ የሚያውቀው ነገር የለም። ዝም ብሎ መጽሐፍ አንብቦ ወደ ኋላ ተመልሶ ከሚያውቀው ውጭ መዝሙሩም እንቅስቃሴው ምኑም እሱ ነው፣ ይገባኛል። ግን ደግሞ የእነሱ ወላጆች አሉ፣ ፍጹም ኢትዮጵያውያን ናቸው። አይደለም እያሉ መንገድ የሚያስይዙ ታላላቅ ሰዎች አሉ። ለዚህም ነው አድሃሪያን፣ መሳፍንት ምናምን እየተባሉ እነሱን ማራቆትና ማመንመን ተይዞ የነበረ። ስራ መስራት ያስፈልጋል። እንደነ ኢዲዩ ማጥፋት ማክሰም፣ እንደነ ኢህአፓ ስለ ኢትዮጵያ አንድነት የሚያስብ ሁሉ በአካባቢ እንዳይገኝ፣ እንዳያስተምር፣ እንዳይንቀሳቀስ የሚደረገው አንዱ ዓላማ ይሄ ይመስለኛል። እና እሱ ድርሻ ያለው ማለት አይቻልም፣ እውነት ነው። ግን ለወደፊቱ ስራ ይጠይቃል። ስለ ኢትዮጵያ አንድነት፣
ስለ አብሮ መኖር፣ ስለ ዲሞክራሲ፣ ስለ ኢትዮጵያ ለወደፊቱ እጣ ፈንታ ማስተማርና መናገር የሚፈልግ በትግራይ ውስጥ መንቀሳቀስ አለበት ብያምናለሁ። የነዚህን ወጣቶች ሜካፕ የሚያደርግ ትንሽ የሚያስረዳ የሚያስተምር ማንነታችን አመጣጣችን ምንድነው የሚለውን ያስፈልጋል። ውጭ አለ ላልከው አዎ ቲፒኤልኤፍ እና ኢህአዴግ ኢትዮጵያ ውስጥ ከገቡ ከደርግ ያልተሻለ መንግስት አይመጣም የሚል ታሳቢ ተደርጎ ሁላችንም እኮ አገሪቱ ውስጥ ገብተን ሰርተናል። ምክንያቱ ምንም ይሻላል ከምንም የሚለው አትሊስት በጠራራ ፀሐይ ሰው በቀሽብር አይሞትም የሚል ታሳቢ ተደርጎ የኢትዮጵያ ህዝብም እስትንያቸው ተብሎ የተቀበለበት አንዱ ምክንያት ይሄ ይመስለኛል። ከዛ በኋላ አንድ ከአምስት የሚለውን አደረጃጀት መጥቶ ውጭ ሀገር ሆነ አንድ ነገር ብትል እናት አባት ይታሰራሉ። እኔ የምክር ቤት አባል ሁኜ ትግራይ ያደርኩ አባቴ ሊጠይቅኝ ቤተ መንግስት መጣ። ይዱ አባትህ ልትጠይቅ ይዱ ልጅህ ልትጠይቅ ሄደሃል ተብሎ እስር ቤት ነው የተከተተው። እንግዲህ የ70 የ60 አመት አዛውንት ነው። ገበሬ ነው፣ ምንም አያውቅም። ፖለቲካ አላማም የለውም። ውጭ ሀገር ሆነ አንድ ነገር ስትናገርም ራስህ አዘቅዘቀህ መኖር ትመርጣለህ እንጂ አባትና እናትህ አዳኝ በሌላቸው ለሌላ ጋዜጠኛ እንኳን ዘግቦ ታሰረ ተገደለ እንዲህ የማይልበት ብቸኛ ቲፒኤልኤፍ አንድ ለአምስት በተደራጀበት ቦታ ምን ማድረግ ይቻላል ብለህ ትገምታለህ? እና ከባድ ነው፣ ከባድ ነው። ምን አገባኝ እኔ ልትሰለፍ ብለህ እንኳ ብትወጣ እነዛ ላቂዎች ናቸው። እንደ አዲስ አበባ፣ ጎንደር፣ ባህር ዳር ሌላ ቦታ እኮ አትሊስት የውጭ ጋዜጠኛ አለ፣ ተቃዋሚ ድርጅትም አለ። ትግራይ ውስጥ እኮ የለም። ከታያስ ተያዝክ ነው፣ ጠፋ ጠፋ። ስላንተ ቲፒኤልኤፍ እና እነሱ ብቻ ነው እሱና አንተ ነው የምታውቀው። ስለዚህ ስላንተ አቤቱታ የሚያቀርብ ስላንተ የሚጽፍ አይገኝም። እና ፍራቱ፣ ጭቆናው፣ አፈናው ይመስለኛል ብዬ ገምታለሁ። እስካሁን ድረስ እኔ በበኩሌ እንዳየሁት እንደተከታተልኩት በመንግስት በኩል ያለው ጥሩ ነገር ነው፣ ጥሩ ነገር ነው። ሶስት ነገሮች መናገር ፈልጋለሁ። አንደኛው ለመንግስት አሁን የቲፒኤልኤፍ አመራር የሚፈልገውን ነገር ላለመስጠት ሰፋ ያለ አስተሳሰብ እንደጀመረው በዛ መልኩ ቢጨርሰው፣ ምክንያቱ ህዝብ እንዳይጎዳ የሚፈለገው ህዝብ ተደበደበ፣ ህዝብ ሞተ፣ ህዝብ ታሰረ፣ በዜግነቱ ወይም በትውልዱ ትግሬ ስለሆነ እንደዚህ ተደረገ የሚለውን መሳሪያ ይፈልጉታል። ያ እንዳይሆን መንግስት በጥንቃቄ ማየት አለበት። በሁለተኛ ደረጃ የፌስቡክ አርበኞች ድርጅትና ህዝብ ለይተው ማወቅ አለባቸው። የትግራይ ልጅ ስለሆነ ቲፒኤልኤፍ ነው የሚባለውን ተአምር ይሄ ከነሱ ላይ ነጥዬ ማየት አልችልም። የነሱ መሳሪያ የነሱ መልእክተኞች ናቸው ብዬ ነው የምገምታቸው። በሶስተኛ ደረጃ በአጠቃላይ የትግራይ ህዝብ ቲፒኤልኤፍ የሚደግፍን ደግፎ ለዚህ ደረጃ አብቅቶ ይሄ ስልጣን ይህ አመራር ለትግራይ ህዝብ ይሁን ለትግራይ ያደረገለት ነገር የለም። ስለዚህ አሁን ደግሞ በእልክ የመጣ ጦርነት ልጆቻቸውን እንዳያጡ፣ ባሎቻቸውን እንዳያጡ፣ እነሱም ከዚህ ሰለባ እንዲድኑ ማስተዋል ይጠበቃል ብዬ ገምታለሁ። ይህንን ለማሳሰብ ፈልጋለሁ። በአራተኛ ደረጃ ወደ ኢትዮጵያውያን ህብረተሰቡ በአጠቃላይ የትግራይ ህዝብ የተበደለ የተጨቆነ ሳይበላ በላ ሳይለብስ ለበሰ ሳይደረግለት ተደረገለት ተብሎ ከጥቂት ሰዎች በስተቀር የትግራይ ህዝብ የተጠቀመ ነገር የለውም እና አካሉ ወገኑ መሆኑ አውቆ በአጠቃላይ የድሮው
መከባበሩና መፋቀሩን እንዳይለይ ላሳስብ ፈልጋለሁ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። እኔም እቺን ያቅመን ያህል ያስተላልፍኳት መልእክት እንዳስተላልፍ እድሉ ስለሰጣችሁኝ በጣም ነው የማመሰግነው። ይርስልኝ።